በቀጥታ ፊት ለፊት ከእግዚአብሔር ሰው ጋር የሚጸልይበት የዙም አገልግሎት ነው። እርሱም ይህንን አገልግሎት መገልገል ከፈለጉ ዙም የሚለውን አፕሊኬሽን በስልኩ ላይ በማውረድ በቀጥታ መገልገል ይችላሉ። God is going to touch you fasil የእግዚአብሔር ልጅ ኢየሱስ ክርስቶስ የሚገርም ባለ ጠጋ ሰው ነው ይለኛል። ብዙ ዘመን አመጣሃላል፣ ብዙ ነገር ለማድረግ ብዙ ቪዥን አለ ውስጥ ዛሬ ቃል አወጣለ በጌታ በኢየሱስም። ይሄ መርገም ይሄ ጨለማ ከላይ ላይ ይሰበራል። ፋየር የጌታ ስም የተባረከው ተበርከክ ተበርከክ። መርገም መርገም በናስረት ጌታ በኢየሱስ በኃይል ኃይል እባብን እባብን ይዞት ራዩ እንዳይሳካ አስረታል። የማመን መንፈስ ነው። እሳት በጌታ በኢየሱስ ካላመጣ በጌታ በኢየሱስ አይም በጌታ በኢየሱስ I command you. What am I doing? Hello. What am I doing? ለጌታ ክብር ስጡ ወገኖቼ። ወንድም ፋሲል የት ሀገር ነው የምትኖረው? እንግሊዝ ነው የምኖረው። እንግሊዝ ነው የምትኖረው? ኦኬ። በቴሌቪዥን ሳይጀምር ተድሮ ጀምሮ እግዚአብሔር መንፈስ ወዳጅ ብቻ ነው የሚያሳይ። በጣም ተራሯት ላገኝ በብዙ አቅጣጫስ እየጸለይክ ምን እዚህ ፈወሳለሁ። ሰሞኑን እንዲህ ይተናነቀኛል ከአንገቴ ጀምሮ። አቃለው ችግርና ህይወቴ ሁሉ ባዶ ነው። ትዳሬ ፈርሷል። ገንዘብ አገኛለሁ። ኢትዮጵያ አንድ ነገር ጀምራለሁ። ምንም በቃ ምክክል ይወጣል። ማይ በጣም እንደሚያሳዝን በብቸኝነት አገኛለሁ። ምንም ይበተናል። ብቸኝነት ነው። ትዳሬ ፈረሰ። ሁሉ ነገር ዛሬ ጌታ ዛሬ አታልፈኝ ድረስ አገኘዋለሁ እያልኩ ፕሊዝ ፓስፖርት ፓስፖርት እያልኩ ስጽፍ አንድ ሰላም ነሽ ነው ሰላም ነው የሚባል ሰው ፓስፖርቱን እዚሁ ጻፈልኝ። አሁን ለእግዚአብሔር ክብር ደግሞ መሰገድ እዚሁ ጻፈልኝ። ዛሬ ገባሁ። ያው ዛሬ ገባሁ። ጌታ ደረሰልኝ ደረሰልኝ ደረሰልኝ። በማዳ ቤት በብቻኝ ወንድሜ ጌታ ኢየሱስ ክርስቶስን ባርክ። አይዞ አይዞ ወንድሜ። ምንድን ነው እንድጸልይልሽ የምትፈልጊው? እቴ በስራት ውስጥ ነኝ። እግዚአብሔር ስም የት ሀገር ነው የምትኖሪው? ስምሽን ንገሪኝ። የት ነው የምትኖሪው? ቤይሩት ነው የምትኖሪው? እነኚህ እጆች በእሳት ናቸው። በጌታ በኢየሱስ ክርስቶስ ስም 82 አጋንንቶች በላይዋ ላይ ከበዋት አያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አዛለሁ። በኢየሱስ ክርስቶስ ስም እሳት ጠራሁ። አሁን በላይህ ላይ እሳት ጠራሁ። የእግዚአብሔር እሳት ነው። ሎክ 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 ሎክ። የተቀመጥክበት ቦታ እሳት ነው። ቤቱ እሳት ነው። ናዝሬቱ ጌታ Oh, she's vomiting out. ነፃ ነች አሁን። በህልሙ እባብ የሚያይ ሰው እባብ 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 የሚያሳይ I want to see you hands ምስራቅ ምስራቅ። አዎ እባብ ያለሁኝ። እባብ ታያለሽ በህልምሽ? አዎ በአይኔ ማያለው ስጸልይ በሰውነቴ ውስጥ ይገላበጣል። ስጸልይ ሰውነቴ ላይ ምልክት እግሬዎቼ ላይ ምልክት ያደርጋል። ጥቁር እባብ ከኪችኔ ውስጥ ካናዳ ነው የምኖረው ቶሮንቶ ከኪችኔ ውስጥ ይወጣ ይቻለው መኝታ ቤቴ ጋር አያለው። እህቴ አሁን እጸልያለሁ ይሄ እባብ ከላይሽ ላይ ይወጣል። ሌዋታም የእርግማን መንፈስ ነው። ትዳርሽን በልቶታል። ኑሮሽን በልቶታል። ሰው ሀገር ትኖር ያለሽ እንጂ ብዙ ነገር አይሳካልሽም። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እባብ ውጣ። በጌታ በኢየሱስ ክርስቶስ ስም 27 እባቦች በላይዋ ላይ አሉ። በጌታ በኢየሱስ ዩ አር ፍሪ ዩ አር ፍሪ ዩ አር ፍሪ። አሜን። አጋንንቱ ጮሆ ከላይሽ ላይ ወጥቷል። አሜን። ዲስታንስ ኢዝ ናት ኤ ባሪየር ርቀት። አሜን። ለእግዚአብሔር ልጅ ለክርስቶስ ኢየሱስ የሚያግደው ነገር የለም። ባዩና
ባለቤቱ ኦር አብራ ያለች ሴት? yes ታገር ነው የምትኖሩት? ዩጋንዳ? አዎ። እናቴን በተደጋጋሚ አያታለሁ በህልሜ። በህይወት የለችም። ና በህልምሽ ታያታለሽ? አዎ። ሲጆችን አንሽና በጌታ በኢየሱስ ስም በእና እዚህ አናትሽ ላይ አስቀምጪው። እናቷን እየመሰልክ የምትመጣ የሞት መንፈስ አዘዝኳው፣ ውጣ በጌታ በኢየሱስ ክርስቶስ ስም። ሞት! የሞት መንፈስ ሆሊ ጎስት ጩና አሁን ከላዋ ላይ ውጣ አሁን በኢየሱስ ስም። ፋየር በጌታ በኢየሱስ ስም ዛ ያፍሪ እቴ ጌታ ኢየሱስ ክርስቶስን አመስግኚ። ኢየሱስ ክርስቶስ ነጣው ብቻል። በመንፈሴ ውሻ አያለሁ። ይህ ውሻ መኝታ ድረስ ሲላክባት አያለሁ። ልክ እንዳልከው ማለት ነው። እግዚአብሔር ሁሌ በህልሜ እንደዛ ይሰማኛል። ደግሞ ከትላንት ወዲያ ደግሞ ውሻ መጥቶ ማለት ነው። አዎ። እና ጸልዬ ልክ ጸልዬ እየተኛው እያለ ዝም ብዬ ልክ ውሻየው እና ደንግጬ ተነሳው። የት ሀገር ነው ያለሽው? ሆላንድ የሚባለው። ሆላንድ ነው የምትኖሪው? አንተ ክፉ፣ አንተ ጋኔ፣ ቀጥል ሶስት ጊዜ ጌታን አመስግኝ። የእግዚአብሔር መንፈስ ፈታት ችለቴ ይወልሽ ስራ እንዳትሰሪ ቤት ውስጥ ተቆልፈሽ እንድትቀመጪ ነው የሚፈልገው መንፈሱ። እንደሱ ነው አምሻል ራስ እንደሱ ነው። ስራ ሰጣጣቀ አው ስራ ሰጣጣ ቆላልፎ አስቀምጣታል። ከዚህ በኋላ ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር ስራ ትሰሪያለሽ። አሜን። አጥቶሻል። አሜን። ትፈልጋለሽ። አሜን። ስለተባረከው አሜን።